ቀምሳችሁ አስተያየታችሁን ትሰጡኛላችሁ። በጣም ነው የምትወዱት፣ የእውነት በጣም ትወዱታላችሁ። ይሄ ዋው የሚያሰኝ ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትራያኖች በሙሉ እንዴት ናችሁ? እንኳን ለዛሬዋ ቀን በሰላም አደረሳችሁ እያልኩኝ ዛሬ ደግሞ ክትፎ ተሞሸራ ቆንጆ። እንግዲህ ክትፎን በምንም መንገድ አድርገን ስታይሏን ቀይረን መመገብ እንችላለን። ዳይትም ላይ ብንሆን በህመም ምክንያትም ቅባት ቅቤ ብንከለከል፣ ክትፏችንን ግን እንዴት አድርገን ደግሞ አሻሽለን እንደምናቀርባት እንደምንመገባት የምናይበት ቪዲዮ ነው። ያኛውም የባህላችን ክትፎ እንዳለ ሆኖ ይችኛዋ ደግሞ ለየት ያለች ለጤና የምትሆን ለአሮጊቶች፣ ለሽማግሌዎች፣ እድሜያቸው ለገፋ ሰዎች፣ ቅባት ምናምን ለተከለከሉ ሰዎች የምትሆን በዛ ላይ ደግሞ ለብዙ ጤናችን መድኃኒት የምትሆን ናት ውዶቼ። ጤንነታችንን የምታክመን መድኃኒት የሆነች ቆንጆ ክትፎ አሰራር አዘጋጅቻለሁኝ። ዛሬ እዩዋት እንዴት እንደምታምር። እኔ ስሟን ክትፎ ተሞሸራ ብያታለሁኝ። እናንተ ደግሞ ስም አውጡላት ውዶቼ። እናንተም የኔ ቤተሰቦች አይደላችሁ? ለክትፎዬ ስም አውጡላት። እኔ ሙሽሪት ብያታለሁኝ። እስቲ እንግዲህ ስም ፈልጉና እያንዳንዳችሁ ስሟን ከስር ጻፉልኝ በኮመንት ስር። ልዩ የሆነ የክትፎ አሰራር ነው። እዚህ ጋር ደግሞ ይኸው ቆጮ አለ። በቆጮ ጤናማ በሆነ መንገድ ክትፏችንን እንደዚህ መመገብ ይቻላል ማለት ነው። ቪዲዮውን እስከ መጨረሻ አይታችሁ ሰርታችሁ ቀምሳችሁ አስተያየታችሁን ትሰጡኛላችሁ። በጣም ነው የምትወዱት፣ የእውነት በጣም ትወዱታላችሁ። ይሄ ነው እንግዲህ ዛሬ የምናየው ማለት ነው፣ ክትፎ ሙሽሪትን ክትፎ። እሺ። እና በዚህ አጋጣሚ ደግሞ በዛሬው ቀን ባለፈው የስኮላርሽፕ የተመዘገባችሁ ተመዝግባችሁ አፕላይ ለዩኒቨርሲቲ ያደረጋችሁ ልጆች ማለት ነው፣ ከዛ ውስጥ 9 ልጆች ደውለውልኝ ዩኒቨርሲቲው አፕሊኬሽኑን ተቀብሏቸዋል። ተመስገን ነው። እሰይ ደስ ይላል አይደለ? የሌሎች ደስታ የኛም ደስታ ነው። ሌሎች ሲደሰቱ እኛም አብረን መደሰት አለብን ውዶቼ። ይሄ ነው ባህላችን፣ ይሄ ነው በቃ የሰው ልጅ ይሄ ነው። አንዱ ሲደሰት ሁላችንም ልንደሰት ይገባናል። ግን ይሄንን አፕሊኬሽን ተቀበሏቸው ማለት ዩኒቨርሲቲው ወሰዳቸው ወይም ደግሞ ስኮላርሽፑ አለቀ ማለት አይደለም። የተቀበላቸው ፕሮሰስ አለው። ያንን ፕሮሰስ ይጨርሳሉ ማለት ከዩኒቨርሲቲው ጋር የሚፈተናቸው የሚጠይቃቸው ጥያቄዎች ይኖራሉ። ያንን ከጨረሱ በኋላ ነው ካለፉ ዩኒቨርሲቲው የሚወስዳቸው የሚቀበላቸው ማለት ነው። ግን የመጀመሪያው ፕሮሰስ ደርሷቸዋል። 9 ልጆች ኮንታክታል። እንዲሁ ደግሞ ያላደረጉኝም ይኖራሉ፣ ያደርጉኛል ወደፊት። እግዚአብሔር ስሙ ይባረክ። ምናልባት ይሄ ድል አይታወቅም ለማን እንደሚደርስ፣ በእኔ ተመስሎ እግዚአብሔር ለሁሉም ሊደርስ ይሆናል። እኛ እግዚአብሔር በቀጥታ የሚሰራው ስራ የለም፣ በሰዎች ይጠቀማል፣ በሰዎችን ይጠቀማል፣ ሰዎችን አንደበት ይጠቀማል እግዚአብሔር አምላክና በማን ላይ ለማን እንደሚደርስ ይሄ የስኮላርሽፕ አናውቀውምና ውዶቼ፣ አፕላይ ያደረጋችሁ ፕሮሰሱን በደንብ ጨርሱና እስከ መጨረሻው ተከታተሉ። ከዩኒቨርሲቲው ጋር እንዳታቋርጡ ነው የምለው። 9 ልጆች እንኳን ደስ አላችሁ የደወላችሁልኝ ማለት ነው። እንዲሁ ደግሞ ደርሷችሁ ያልነገራችሁኝ ካላችሁ እንኳን ደስ አላችሁ እላለሁኝ ማለት ነው። እንግዲህ ደግሞ ይሄም በድጋሚ ደግሞ ጥር ላይ ደግሞ ይመጣል ብሎኛል። ጥር ላይ ደግሞ የሚመጣውንም ቻንስ እንደገና ሌሎች ደግሞ ሲመጣ ጥር ላይ እነግራችኋለሁ፣ ቀኑን ሲወጣ ማለት ነው። ኮንታክት አረጋችኋለሁኝ። ጥር ላይም ደግሞ እንዲሁ አዲስ አፕሊኬሽን ታረጋላችሁ ሌሎችም ማለት ነው። እግዚአብሔር ለሁላችንም ኢትዮጵያኖች በያለንበት በሁሉ ነገር ላይ እሱ ይርዳን ነው የምለው እያልኩኝ፣ እንደገና ደግሞ የቴሌግራም ቻናል አለን። የቴሌግራም የግሩፕ ቻናል የምንረዳዳበት፣ የሴቶች የምንመካከርበት፣ የምንጠቃቀምበት
አንዳንድ ኢንፎርሜሽን የምንለዋወጥበት የቴሌግራም ቻናላችን አለ። የቴሌግራም ቻናላችን የሚባለው ወርልድ ዋይድ ሀበሻዊት የሚል ነው። ወርልድ ዋይድ ሀበሻዊት ቴሌግራም ነው፣ ቴሌግራም ቻናል። ከዚህ ከኮመንት ስር ሊንኩን አስቀምጣለሁ። እኛን መገናኘን ከኛ ጋር ግሩፕ መሆን የምትፈልጉ በሙሉ ሊንኩን ተጨናችሁ ወደ ቴሌግራማችን እንድትመጡ እጠይቃችኋለሁ በአክብሮት። ትጠቀሙበታላችሁ፣ እንጠቃቀማለን፣ እንመካከራለን፣ እንረዳዳለን። ይሄ ነው ኢትዮጵያዊነት፣ ይሄ ነው አበሻነት። እና ሁላችሁም ኢትዮጵያኖች፣ ኤርትራያኖች ወደ ቴሌግራም ቻናሌ ጋብዣችኋለሁ። ዌልካም እላለሁ ማለት ነው። እና አንድ ጥያቄ ብዙ ሰው የሚጠይቀኝ አለ። ድሮ መልክሽን አናቅም ነበር፣ ድሮ በእጅሽን ነበር ምግብ ብቻ ምሰሪው፣ አሁን መጣሽልን በመልክ ደስ ብሎናል። እና ድሮ ጀምሮ ለምን እንደዚህ በፊት ለፊት አልመጣሽም የሚል ጥያቄ ብዙ ሰው ጠይቆኛል። እንደገና ደግሞ ድሮ ፊትሽ ላይ የሆነ ጠባሳ ያለ ስለምትደበቂ ፊትሽ ላይ ጠባሳ የሆነ ችግር ያለብሽ ይመስለን ነበረ እና እስከዛሬ ለምንድን ያልወጣሽው ብሎ ብዙ ሰው ይጠይቆኛል። ለዛ ጥያቄ መልስ ድሮ የምሰራው ምግብ ብቻ ነበረ። ምግብ ብቻ ስለምሰራ ያንን ምግብ በእጄ ብቻ እየሰራ ማሳየት እችላለሁ፣ ቀላል ነው የሚል ነገር ነው አይምሮ ውስጥ ያለው እና ወጥቼ ለመታየት ምንም አስፈላጊ ነው ብዬ ስላላሰብኩኝ ነው። አሁን ግን የሰው ልጅ በምግብ ብቻ አይኖርም፣ በመጠጥ ብቻ አይኖርም እና ኢንፎርሜሽን ለመለዋወጥ ሰዎችን ለመርዳት እንደገና ደግሞ ያለኝን እውቀቴን ቺ ከደካማ ከእኔ ከደካማ አውቃለሁ ማለት ሳይሆን ከእኔ ከደካማ ከኃጢአተኛዋ እንዲሁ ትንሽ ቃል ብትወጣና ሰዎች ቢጠቅም አንዳንዴ አንዳንድ ሰዎች በሚናገሩት ነገር መንፈሳችን የሚቀየር አስተሳሰባችን የሚቀየር ሰዎች አለን እና ምናልባት አንድ ሰው እንኳን ብቀይር በማለት ነው እንጂ እኔ ከሌሎች በልጬ አውቄ አይደለም አሁንም እዚህ እናንተ ፊት የምቀርበው። እና አሁንም እንኳን አወኳችሁ፣ እንኳንም ወጣሁ፣ ደስ ብሎኛል በእውነት። እስከዛሬም ራሱ ቆጨኝ፣ ለምንድን ነው እነዚህን ቤተሰቦቼን እንደዚህ ያልተዋወቅኳቸው በሚል ከቆጭቻለሁኝ። ከአሁን በኋላ ግን ይኸው በቃ ምክሬንም ያለኝንም ሀሳብ እሰጣለሁኝ፣ እናንተም ሀሳባችሁን ሰጡኛላችሁ። ብዙ ቤተሰቦች አግኝቻለሁ በእውነት በዚህ በዩቲዩብ ብዙ እህቶች አግኝቻለሁ። ኢትዮጵያ ሄጄ ሁሉ ብዙ ዘመዶችን ያፈራሁበት እግዚአብሔር የተመሰገነ ይሁን። አሁንም ዝምድናችንን ፍቅራችንን እግዚአብሔር አምላክ ይጨምርልን ይጨምርልን በእውነት ኢትዮጵያኖች፣ ኤርትራኖች እንዲህ ስንዋደድ ነው የሚያምርብን። ስንከባበር፣ ስንመካከር፣ ስንረዳዳ፣ ስንመሰጋገን በጣም ያምርብናልና ይሄንን እንቀጥል ነው የምለው። አሁንም ወደ ግሩፑ እንድትመጡ በድጋሚ ጋብዛችኋለሁ። በተረፈ እንግዲህ የክትፎ ሙሽሪትን ክትፎ ልጋብዛችሁ ነው። ከዛ በፊት ግን ይህን ቪዲዮ ከወደዳችሁት ላይክ አድርጉት። እንዲሁም ደግሞ በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን ክሊክ በማድረግ ቤተሰቤ እንድትሆኑ በትህትና እጠይቃለሁ። ነባሮች ስለምታበረታቱ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁ። አንዳንድ ሰዎች ወደ ገደለው ግቢ፣ ወሬ ጥሩ አይደለም፣ ወሬ ታወሪያለሽ ለምትሉ ሰዎች ወሬ አይደለም፣ ምክር ነው። የምንመካከርበት የምንማማርበት ነው። ከቸኮላችሁ የቸኮለ ሰው አለመግባት ይችላል። ከቸኮለባችሁ ከረፈደባችሁ ሂዱ። ይህን ምክር ደግሞ ደስ ብሏቸው የሚጠብቁ ብዙ ሰዎች አሉ። ምክርን የሚፈልጉ ምግብን ብቻ የሆነች የሆነች ነገር አይቶ ብቻ መሮጥ ሳይሆን ከሰው አንደበት የሚወጣውም ደግሞ ይቀይራልና ምን አለች፣ ምንድን ነው ከዚህ ንግግር ምን ቁም ነገር አለ ብላችሁ ብታዳምጡ ትጠቀማላችሁ። ውዶቼ ከቸኮላችሁ ግን ሂዱ። ግዴታ አይደለም። እዚህ ቻናል ላይ ግዴታ መታችሁ እንድታዩ አልተገደዳችሁ፣ በፈቃዳችሁ ነው መታችሁ የምታዩኝ። እግዚአብሔር ያክብርልኝ። በተረፈ እንግዲህ ወደ ስራችን እንሄዳለን ማለት ነው። ቪዲዮውን ከወደዳችሁ በድጋሚ ላይክ አድርጉት። የክትፎ አሰራሬን ልሰጣችሁ። እንግዲህ ክትፎውን ለመስራት እዚህ ጋር ቀይ ስጋ ግማሽ ኪሎ ቀይ ስጋ ነው የተጠቀምኩትኝ። እንደምታዩት እንግዲህ በጣም ቀይ አይደለም፣ እንደውም በአጋጣሚ ነጭ ነጭ ጣል ያለበት አለ። ነጭ ነጩን ለቅሜ አውጥቼዋለሁኝ።
አንዳንድ ጊዜ እዚህ ሀገር ስጋ ስንገዛ ብዙ ጊዜ ቀይ ስጋ እንደ ኢትዮጵያ ቀዩን ስጋ አናገኝም። ግን የገዛሁት ኦርጋኒክ ስጋ ነው፣ ኦርጋኒክ ነው። አሁን እዚህ ጋር የምታዩት እንግዲህ ቆንዶ በርበሬ፣ ሚጥሚጣና ጨው እንዲሁም ደግሞ ኮረሪማችን፣ እዚህ ጋር ኮከምበር፣ እዚህ ጋር ደግሞ ሰለሪ፣ ሰለሪ ስቲክ፣ ቃሪያ፣ የፈረንጅ ቃሪያ፣ ነጭ ሽንኩርትና ጅንጅብል የተፈጨ በደንብ የደቀቀ ማለት ነው። እዚህ ጋር ደግሞ የምታዩት ፓርስሊን፣ ፓርስሊን ቅጠሉ ማለት ነው። እዚህ ጋር ደግሞ የምታዩት ሰላጣ፣ ሰላጣችን ተከትፎ ደቆ ማለት ነው። ድቅቅ አድርገን መክፈት አለብን። እዚህ ጋር ኦሊቭ ኦይል፣ ኦሊቭ ኦይል ቨርጅን ኦሊቭ ኦይል የተጠቀምኩትኝ። አሁን እንግዲህ እነዚህ ነገሮች የሚጠቅሙን ክትፏችንን ጤናማ ያደርጉልናል። ስጋው ገብቶ ተፈይቶ በቀላሉ ከሆዳችን እንዲወጣ ሆዳችን ውስጥ እንዳይቀመጥ ይረዳናል ማለት ነው። እንግዲህ ቅቤ አልተጠቀምኩም። እንዳያችሁት ወደ 4 ማንኪያ የሚሆን የኦሊቭ ኦይል የጨመርኩትኝ። ኦሊቭ ኦይሉን ከዛ ሚጥሚጣ፣ ጨው፣ ኮረሪማ፣ ቆንዶ በርበሬ ተጠቅም ያለው ማለት ነው። ያው ኮረሪማው በዛ አድርጌዋለሁኝ ክትፎ ስለሆነ ያው ክትፎን ቴስት ሞቀት ያደርግልን። ሚጥሚጣውንም ማብዛት ትችላላችሁ። አሁን ይህንን ቅመማ ቅመሙን በኦሊቭ ኦይሉ ሞቅ ሞቅ ነው የማደርገው። ልብ አድርጉ፣ እሳት አለኮስኩም፣ ዜሮ ነው እሳቱ፣ እሳት አይመታውም። ትንሽ ብቻ ሙቀት እንዲያገኝ ነው የማደርገው። ቅመሙ ከዘይቱ ጋራ እንዲዋሃድልኝ ነው እንጂ እሳት አላበዛሁም ማለት ነው። አትጠብሱትም። በመቀጠል እንግዲህ ክትፎዬን የደቀቀውን ክትፎ ጨምሬ ከቅመማ ቅመሙ እና ከኦሊቭ ኦይሉ ጋር በደንብ እሽት እናደርገዋለን። በደንብ መደባለቅ አለብን። እንደምታዩት እንግዲህ አትክልቱ የሚጠቅመው ይህንን ስጋ በቀላሉ ተፈይቶ ከሆዳችን ቶሎ እንዲወገድ ይረዳናል። በዛ ላይ ደግሞ ቅቤ የለውም፣ በኦሊቭ ኦይል ነው። ስለዚህ ማንኛውም ሰው ይህን ዳይት ላይ ያለ ሰው ሊጠቀመው ይችላል። ነጭ ሽንኩርትና ጅንጅብል የተፈጨ ጨመርኩኝ። በመቀጠል ቃሪያ ጨመርኩኝ፣ ኮከምበር ጨመርኩኝ። ቃሪያ የሰለሪ ስቲክ ጨመርኩኝ። በመቀጠል ፓርስሊን ቅጠሉን ጨመርኩኝ። መጨረሻ ላይ ሰላጣውን እንግዲህ ያው እንደዚህ ድቅቅ አድርገን ነው የምንከትፈው። ሁሉንም ድቅቅ አድርገን መክተፍ አለብን፣ እንደ ክትፎ አንድ አይነት እንዲሆንልን ማለት ነው። ከዛ በኋላ ከክትፎ ጋራ በደንብ ብሽት አድርገን መደባለቅ አለብን። ስትደባልቁት በደንብ መደባለቅ አለባችሁ፣ እንዲዋሃድ ማለት ነው። አሁን ይሄ ጤናማ በቃ ዳይት ላይ ያለ ሰው ሁሉ ሊመገበው የሚችል ምክንያቱም ቀይ ስጋ ራሱ ለዳይት ላይ ያስፈልገናል። ቀይ ስጋ መመገብ አለብን። ለዛ ነው አሁን ይህን በደንብ ሞቅ አድርገን በዛችሁ ሞቅ ባለችው እሳት አናስመታውም። ድብልቅልቅ አድርገን እዚህ ላይ ሚጥሚጣ ማብዛት ትችላላችሁ። የቅመማ ቅመሙ መጠን እናንተ መጨመርና ማጣፈጥ ትችላላችሁ። አሁን ይህ ክትፎ እንግዲህ ብትበሉት ብትበሉት የማትጠግቡት ቴስቱ ራሱ እኔ በእውነት ከቂቤው ክትፎ በጣም ነው የወደድነው። ቂቤ ካለበት ክትፎ የበለጠ ወደ ነው የበላነው ክትፎ ነው። በጣም ነው የምትወዱት። ለብዙ በሽታ የሚጠቅም ነው። እዚህ ውስጥ ያሉት እንግዲህ ብዙ ህመምን የሚያድኑን መድኃኒት በሏቸው። በቃ መድኃኒት የምታገኙበት በልታችሁ የሚጣፍጥ ጤናም ይሆን ሆዳችሁ ውስጥ የማይቀመጥ የክትፎ አይነት ነው። ይኸው እንግዲህ እኔ በጣባዬ እንደዚህ አሳምሬ ከቆጮ ጋር ነው እኛ የተመገብነው። ቆጮ ከሀገር ቤት የመጣ ቆጮ ነበረኝ። በእሱ አድርገን ክትፏችንን እንደዚህ ተጠቅመነዋል ማለት ነው። እናንተም እንደዚህ ብትጠቀሙት በጣም ይጠቅማችኋል ውዶቼ። እንግዲህ ይህን ቪዲዮ ከወደዳችሁት ላይክ አድርጉት። እንዲሁም በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ በዚሁ እሰናበታችኋለሁ። መልካም ጊዜ፣ የተባረከ ጊዜ ይሁንላችሁ። ኢትዮጵያኖች፣ ኤርትራኖች ሰላም።